8 ቁጥር 12 እስከ 20 ዳግመኛ ጌታ ኢየሱስ የዓለም ብርሃን እኔ ነኝ የተከተለኝ በጨለማ ሄደም የሕይወት ብርሃን ያገኛል እንጂ ብሎ አስተማራቸው። ፈሪሳውያንም ራስን በራስ ታመሰግናለህን? ምስክርነት እውነት አይደለም አሉት። ጌታ ኢየሱስ መልሶ እንዲህ አላቸው፣ እኔ በራሴ በመሰክር ምስክርነት እውነት ነው። የመጣሁበትና የሚሄድበትን አውቃለሁና እናንተ ግን የመጣሁበትንና የሚሄድበትን አታውቁም። እናንተ ሥጋዊ ፍርድን ትፈርዳላችሁ፣ እኔ ግን በማንም በማን አልፈርድም። እኔ ብፈርድም እውነት እፈርዳለሁ፣ እኔ ብቻዬን አይደለሁምና እኔ የላከኝ አብ እንጂ በሕጋችሁ የሁለት ሰው ምስክርነት የታመነ ተጽፎ የለምን? እኔ ለራሴ ምስክር ነኝ፣ የላከኝም አብ ምስክሬ ነው። አባትህ የት ነው አሉት። ጌታ ኢየሱስም እኔን አታውቁ አባቴንም አታውቁ፣ እኔንስ ብታውቁ አባቴን ባወቃችሁ ነበር ብሎ መለሰላቸው። ጌታ ኢየሱስ በምኩራብ ሲያስተምራቸው በሙዳየ ምጽዋት አጠገብ ይህንን ተናገራቸው። ይህ ግን አልያዙትም፣ ጊዜው ገና አልደረሰምና። ወደ ዓለም የመጣ እውነተኛ የባሪያ አምላክ ሐሰት በሌለበት አንደበቴ የዓለም ብርሃን እኔ ነኝ። የተከተለኝ ወደ ጨለማ ይገባ ወደ እውነተኛ መንገድ የሚያደርስ የሕይወት ብርሃንን ያገኛል እንጂ ብሎ በእውነት ተናገረ። በዓለም ላይ እስከ መጨረሻ ድረስ በታላቅ ብርሃን ጌትነቱን የገለጠ እኛንም ልዩ ወገኖች ስንሆን ስለ ስሙ እርሱን ወደ ማወቅ የሳበን ከባሪያ አምላክ የተገኘ አርአያ በእውነት አንተን ዓለም ብርሃን አንተ የዓለም ብርሃን ነህ። በጨለማ ሞት ጥላ ውስጥ ለምንኖር ለእኛ የእውነቱን ብርሃን አበራልን። ወገኖቹ የነበሩ ከሃዲያን አይሁድ ግን በሲኦል ወደ አለ ጨለማ እስከ ዘላለሙ መለሳቸው። እነሱም ሕጉን ጠሩ፣ ትምህርቱንም አልተቀበሉትምና የሞቱን ፍርድም ፈረዱበት። እኛ ግን የከበረ ስሙን ከፍ ከፍ እናድርግ ያለ ማቋረጥም እናመስገነው። መድኃኒታችን ክርስቶስ መጥቶ ሰው ሆኖ መከራ ተቀበለ፣ በመከራውም ፈጽሞ አዳነን።